ተነልጌልልስቶተነልሞነልሰላም ሰላም እንዴት ናችሁ እንኳን ለፋሲካ በአል በሰላም አደረሳችሁ በአል እንዴት ነበር እኔ ደግሞ በአልን እንዴት አሳለፍኩኝ እስኪ እኔ ደግሞ ራሴን ታዝቤው ነው እና። እንደው ተምሬበት ያለፍኩት በአል ብዙ በዓል አሳልፍ ያለው በዚሁ መልኩ ነው ያሳለፍኩት አሁን ግን በደም ለወደፊት የሚጠቅመኝን ትምህርት ተምሬ ነው ራሴን ታዝቤ ያለፍኩት ያው ገበያ ላይ ገበያ ነው የሚጀምረው እንግዲህ በአል ስንጀምር የኬክ ግብአቶች እየገዛው ነው እዚህ ጋር ሄቪ ክሬም ዊብድ ክሬሙ ነው ማለት ነው የሚጠጣ ነገር ያስፈልጋል ጠላው ጠጁ ቢኖረን እንኳ ቢራ ለስላሳ ደግሞ ተጨማሪ ያስፈልገናል እንግዳ ሊኖረን ይችላል አማራጭ እሱን እየገዛው ነው ዳቦ እንደፋለን አይብ እንቀቅላለን በተለይ በውጭ ያለ የምንኖር አይብ ራሳችንን የምንሰራው ሁሉን ነገር ራሳችንን የምንሰራው ቤት የምናጸዳው ሁሉን ነገር ራሳችንን የምንሰራው እና ግን ራሳችን ቤተሰቦቻችን ቢያግዙን እንኳ በቃ ወይ ድፎ ዳቦ አይደፉልንም ዶሮን አይሰሩልንም ማለት ይከብዳል ለነሱ እናቶች ነው ብዙንም የምንሰራ እውነቱን ለመናገር ያው ቢያግዙን እንጂ ጽዳቷንም እኔ አሁን አርብ በጧት ተነስቼ መጀመሪያ በጧት ቤተ ክርስቲያን ከመሄዴ በፊት ስግደት ቤት ነው ያጸዳውስ በደም በቤቴን አጸዳው አሁን ቢቆሽሽም ከላይ ነካነካ አድርገው እነሱ ሲያጸዱት ይጸዳል ማለት ነው እና እንጀራ ይጋገራል ይሀብሲት እየጣልኩ ነው ድፎ ዳቦ ይደፋል እና ከአርብ ጀምሮ በጣም በድካም ነው ያሳለፍኩት ተጨማሪ ፋሲጋ ስለሆነ ስግደት ይኖራል ቤተክርስቲያን ማደር ይኖራል እና ሶስቱ ቀን አርብ ቅዳሜ እሁድ ድካም ነበረ ግን በአል ነው ደስ ይላል መጥነን ግን አለማለፋችን መጠን አለማድረጋችን በጣም ነው የሚያደክመን በቃ መጨረሻ ላይ ራሴን የታዘብኩት እኔ መጨረሻ ላይ በሚያሳዝም መልኩ ያ ሁሉ የሰራሁት ትንጥዬ ነው ተበልቶ ፍሪጅ ነው የገባው በቃ ወይም እንደ አገር ቤት ብዙ ሰው ጠርተን የምናሳልፍበት አይደለም ሁሉም ሰው ደግሞ ለሊት ቤተክርስቲያን አድሮ ቀመስ ቀመስ ሳርጎ መተኛት ማረፍ ነው የሚፈልገው በቃ የፋሲ ጋ እኔ ለራሴ በራሴ ይቸዋል በጣም ማረፍ ትፈልጋላችሁ እና ግን ብዙ በቃ የለፋሁትን ሳስበው በቃ በጣም ነው ይሄ ሁሉ ነገር ብዬ ፍሪጅ ለሚገባ ነው ያልኩት መጨረሻ ላይ በእርግጥ እንግዶች ነበሩኝ የውጭ ዜጎችን እኔ ቤት መጥራት በጣም ደስ ይለኛል ባህሌን ማሳየት ምግባችንን ማቅመስ ማንነታችንን እኛን ማሳየት ጎረቤቶቻችን ሌላ ቀን እንዳይፈሩን በራችንን አንኳክተው እንዲመጡ እንዳይፈሩን እኛን ማለት ነው እንደምታወት የመጀመሪያ ቀን ቅዳሜን እንግዲህ በጠዋት ተነስቼ ሙሉ ቀን ስሰራ ነው ያልኩት ሙሉ ቀን አብሲት ሲት በጧጣልኩ ዳቦ ወካ ኬኩ ተጋገረ እነዚህ በቃ የሚቦኩ ቀድሞ መሆን ያለባቸውን ነገሮች አደረኩ ኬጉን መቀዝቀዝ ስላለበት ከዛ ደግሞ ወደ ከሰዓት ላይ ቀቅል ያው አይብም ቀቅ እያለው መጀመሪያ ላይ ታችኋል በመሀል እያየውት እንጀራ እየጋገርኩ ደግሞ እነዚህ እነዚህን ሰራው መሼ ያው ቤተክርስቲያን ታደረ ቤተክርስቲያን ደግሞ እግዚአብሔር ይስታቸው ቤተክርስቲያን አካባቢ ቤተክርስቲያን የሚያገለግሉ እህቶች ወንድሞች እኔ ሳላደንቃቸው አላልፍም ዛሬ እንግዲህ እኔ በአል በጣም ያደክማል መጥነን እንጠቀም ለራሳችን እናስብ ሁለት ቀን ሶስት ቀን ሌላውን አይነቱን መጠቀም ይሻላል ደግሞ ለዳግማ ትንሳኤ ክትፎውን ደሞ ምናም ይሻላል ብዬ እኔ ከራሴን ትዝብት ራሴን ታዝቤ እየኮምፕሌን እያረኩን ቤት የከበደ ብዬ ግን ቤተክርስቲያን ስትሄዱ ቤታቸውን እንደኛ እንደዚህ ሙሉ አድርገው ደግሞ እህት ወንድሞች አሉ ቤተክርስቲያን ሁሉ የሚያገለግሉ ሁሉ የሚያገለግሉ ቤተክርስቲያኑ ይጸዳል ቅዳሴ በኋላ ምግብ ያቀምሱናል እንዳልኳችሁ እና በጣም እነሱ ነ አድናቂያቸው ነው በእውነት ነው ምላችሁ እነሱ ቤተክርስቲያን ነው በደስታም ባዘንም እኛ እና በጣም ጸጋን ይሄ ለራሱ ማለት ነው በጣም ሊመሰገኑ ይገባቸዋል እንደምታሁት እዚህ ጋ ደግሞ ባለቤቴ ስጋ እየፈጨልኝ ነው እኔ ኬኬን አሴምብል እያረኩ ነው ይሄ እንግዲህ ቤተክርስቲያን አድረን ቀምሰን ነበረ ከዛ ጠዋት ነው በጠዋት ተነስተን ልጆቻችን ሳይነሱ እኛ ይኸው እንደምታወት እኔ ኬክ እዚህ አሴምብል እያረኩ ነው የጋገርኩትን ኬክ ቀዝቅዞ አድሮ ከክሬም ጋር ሁለት አይነት ክሬም ሰርቻለሁ ቀላቅየው አይስክሬም የገዛውትን ከስር አደረግኩት እንደ ሲረፕ እንዲሆን ጁሲ እንዲሆን ማለት ነው ኬኩን አስተካክዬም ብዬ ደግሞ ቡናውን አቀራረብኩኝ ያው ጠዋት ላይ እኔ ለፋሲካ የለመርኩት ዶሮና ጥብስ አድርገን በትሪ ተሰብስበን አመስግነን ዳቦችንን አመስግነን ቆርሰን ቡናችንን አቀራርበን ተሰብስበን እንበላለን እና ያንን አደረግን የሚገርማችሁ ነገር ከቁርስ በኋላ ማንም ሰው ምግብ መብላት አልቻለም በመሀል ደግሞ ይ ኮንሰርት አለሄድን በቃ ሩጫ ነው ይህ ሁሉ እየሆነ ግን ደግሞ ድርድር እንዲል ብለን ነፍሳችን እስኪወጣ ድረስ ምግቡ እንዲ በቃ በብዛት ብዙ አይነት ካልሆነ ብዬ ያን ሁሉ አድርጌ በኋላ ላይ ወደ ፍሪጅ ነው የገባው በሚያሳዝን መልኩ በቃ ጠዋት ዶሮ ጥብስ ተበላ ኬክ ነው መብላት የፈለጉት ከዛ በኋላ ዳቦ ተቆረሰቡና ሲባል ሆዲያው ይሞላል ድካም ምናምን ሲኖራችሁ ደግሞ አይበላላችሁም ከዛ በኋላ ግን በቃ ምንም አልተበላም በቃ ፍሪጅ ነው የገባው የሚገርማችሁ ነገር ደግሞ ቤተሰብ ወይ ደግሞ ታላላቆች ይኖሩናል ወጣ እንላለን እና ይሄ ሁሉ ድካም ይሄ ሁሉ ልፋቴ ፍሪጅ ለሚገባ ምግብ ነው እና እኔ ምን ተምሬ ነው አለፍኩኝ እንደዚህ በዓል ሲሆን በተለይ ፋሲጋ ሲሆን ሳምንቱ ሙሉ መብላት ይቻላል ነጋ አለ ከነገ ወዳለ እንደ አሁን ጠዋት ላይ ጥብስና ይህንን ዶሮ ነው የበላ ነውን ያንኑ ተጠቅመን ብኑ ሌላ ሁሉ ያ ሁሉ የደከምኩት ሌላው ነገር ነገ ከነጎዳ ዳግማትን ሲያለ እንደዛ ብንጠቅም ብዙ አንደክምም ደስታ መብላት ብቻ አይደለም ደስታ የሚሰጠን መድከሙ ያለ አግባብ ይሄ በጣም መድከሙ ራሱ በጣም ሊያነጫንጨን ይችላል ይደክማል ያማል ሁሉ በቃ እኔ ወገቤን ሁሉ አሞኝ ነበረ እና በቃ መድኒት ሁሉ ወስጄ ነው እና ተምሬበት ነው ያለፍኩት እኔ ራሴን ታዝቤም ተምሬ ነው ያለፍኩት በቃ ካአሁን በኋላ አንድ ሁለት አይነት ነገር ካለ በቂ ነው እንግዳም ባይኖረን እኮ ነው እንግዳ ባይኖረንም እንዲ ግጥም አድርገን እንደረድረዋለን ፍሪጅ ነው በቃ የሚያሞቀው በኋላ በጣም የሚያሳዝነው ኔ እንደዛ ደክሜ የበላልኝ እንኳ የለም እና እናንተስ ምን ተማራችሁ እኔ ካአሁን በኋላ ብዬ በደንብ ተምሬበት ስንት አመት አሳልፊዋሉ ይሄንን ግን ተምሬ ያለፉት ኢትዮጵያ ስንኖር በአል ሲመጣ የተወሰነ ብናግዛቸውም በሀሳብን በጉልበት የተወሰነ ብናግዛቸውም የጉልበቱን ስራ የሚሰሩልን የሚያግዙን ልጆች አሉ እኛ የሚያስጨንቀን ፀውሬን እንዴት ላርገው ጥፍሬ እንዴት ላርገው ምን ልልበስ የሚለው ነው በሰላም ደግሞ በአልን እንዳሳለፍን ይሄንን ደግሞ ለደግማትን ሳይው በሰላም ያድርሰን ኬካችን ይሄንን ይመስል ነበር ሞክሩት አይስክሬም ከውስጥ አድርጋችሁ ተወዱታላችሁ መልካም በአል ደግሞ ለዳግማ ትንሳኤ በሰላም እያድርሰን እያልኩኝ እኔ ራሴን ታዝቤና ተምሬ ያልፍ ያለሁ እስኪ እናንተ ደግሞ እንዴት ነው የምታረጉት ኮሜንት ላይ የቻላችሁ ጻፉልኝ መልካም በአል ይሁንላችሁ ስለተከታተላችሁኝ አመሰግናለሁኝ እግዚአብሔር ይስጥልኝ መልካም በአል